ዛሬ እንግዲህ እንደምታውቁት የክብር ዶክተር አርቲስት ላን ገሰሰ የልደት በዓል ነው። በዚህ አጋጣሚ አርቲስት ዳለማዩ ሸቴ እንዲሁም ለተዘራ ተክላይ ማኖት አንድ ላይ ሁላችሁንም እንኳን ማስተዋሻነት ይሁንልኝላለሁ። እንኳን ለዚህ ቀን አበቃን። እቺን ቀን ስናፍቃት ነበር። እንኳን ደህና መጣችሁ። መልካም በዓል ይሁንላችሁ። አልኩ ይሄው እስከ ዛሬ ከስጋ ያልዳንኩ ፍጹም ልፋቴን ላንቺ መረረኝ አልኩ ይሄው እስከ ዛሬ ከስጋ ያልዳንኩም ፍጹም እኩልነት ገርባም የተሳነኝ ካምናው በሽታዬ ያልዳንኩም ገና ነኝ ይወት እስከምታል ፍልሸከም ድንዳይ እስከ መጨረሻው ሆኜሽ አገልጋይ ከመሞት አልድንም አልድንም አትጠራጠሪ ስጋዬ ላንቺ ነው አታርጊኝ በጣሪ ከመሞት አልድንም አልድንም አትጠራጠሪ ስጋዬ ላንቺ ነው አታርጊኝ በጣሪ ፋቴን ላንቺ መረረኝ አልኩ ይሄው እስከ ዛሬ ከስቃ ያልዳንኩ ፍጹም ልፋቴን ላንቺ መረረኝ አልኩ ይሄው እስከ ዛሬ ከስቃ ያልዳንኩ ፍጹም ሽክፍት ከመሞት አልዳንኩ ባለም ላይ ብቀመጥ ጭራሽ ምመንንም ፍጡር በመሆኔ ከመሞት አልድንም አዎ ከመሞት አልድንም አልድንም አታርግኝ በጣሪ ከመሞት አልድንም አልድንም አትጠራጠሪኝ
ጋይ ላንቺው ነው ነፍሴም ለፈጣሪ ልፋቴን ላንቺ መረረኛል አልኩ ይኸው እስከ ዛሬ ከስጋ አልዳንኩ Ahmed Hussein Manjus ba elim arato kulwal yefana lamrot yemiraf amist ashnafi neber ye ashnafiyoch ashnafi ka aratu mirt todadariyoch andu hono be elim arato kulo sirawun aqirbwal dink biqat neber yasayen weda danyoch nilaf neber yeyel lezi metab Ahmed እኔ እስካሁን ሰውነቴ እየተንቀጠቀጠ ነው። ልዋሽ አልችልም ማለት ሙዚቃ እንደዚህ የሚያደርገኝ በጣም ሲነካኝ ነው። በዛ ላይ ሐሳቡ በጣም ትልቅ ነው። ያንዳንዱ ደቂቃ የኛ ፍጻሜ መሆኑን የሚናገር ሙዚቃ ነው። በጣም ቸልተኛ እንዳንሆን በዛ ላይ በክፋት ዓለም ውስጥ ተወስደን እንዳንቀር በትክክል የሚያሳስብ ሐሳብ ትልቅ ሐሳብ ይዘን ነው የመጣው። በዛ ላይ በጣም ሰፊ ሬንጅ አለው። ወደ 9 ኪዎችን እየነካ ሜሎዲው እንዲመሰረት የቻለ በጣም ከባድ ከባድ ድምጻዊነትን የሚጠይቅ ሙዚቃ ነው ይዘህ የመጣው። እኔ አንተ ለመደኝት በመብቃቴ በጣም እድለኛ ነኝ። ቆሜ ቆሜ 25000 ይገባሃልናል። እሺ አህመድ እንግዲህ ቆንጆ ምርጫ ላንተ እየተስማማ የሚበጅህን ነገር ነው ይዘህ የመጣኸው። ብዙ በጥላሁን ስራዎች አድምጠናል ብዙ ሐሳቦችም ስናወራ ነበርና እኔ ዛሬ በጣም ያደነኩት ዳይናሚክስ ላይ ታች ያሉ ድምጾችን የተቆጣጠርክበት መንገድ የለያየህበት መንገድ ስሜቶችን ብዙ ጊዜ በጣም ኃይለኛ ነህና ስዘፍን ዛሬ ኃይለኛ የምትሆንበትን ቦታ አውቀህ አለስለሰም የምትዘፍንበትን ቦታ ደግሞ መርጠህ በደንብ አስበህበት ነው ከስሜት ጋር ተግባብተህ የመጣኸው። ይሄ በጣም ትልቅ ነገር ነው። ለሱ አድናቆት ገልጻለሁ። ያው የጥላሁን ልደት ላይ ነው ያለነው። የጥላሁን ገሰሰ ዜማዎች እንዲባሉት ዘፈኖቹ በተለይ በጣም ከባድ የሆኑት ኢትዮጵያዊ የሆኑት ቅላጼዎችና ወበቶች ሁሉ የሚገለጡበት ናቸው። እሱ ደግሞ ቀደም ካሉት ከሀገር ፍቅር ከነ ኢዮሄል ዮሐንስ ከነ ሻምበላ ፎርቅ ጋር ብዙ መንገድ መጥቶ ያስደመጠን ነው። አሁን ደግሞ ብዙ ዘመናዊ ነገሮች የተጫኑት ባለበት ዘመን አንተን መሳይ ደግሞ ያንን ነገር የሚያስጠብቅ ሰው መኖሩ በጣም ትልቅ ነገር ነውና እነዛን ስሜቶች ሁሉ እያዳመጥኩኝ ነበር። እነሱ ማደንቃቸው ናቸው። እንደ ሐሳብ ማንሳት የምፈልገው ነገር ቢኖር ስለ ተጨማሪ ሆነ የራስ መገለጫዎችን ስለማግኘት ነው። የዜማውን ሁኔታ ሙሉ ለሙሉ ከወሰድከው በኋላ ደሞ አህመድ ይሄን ዘፈን ከጥላሁን ሙሉ ለሙሉ ኮፒ ከማረግ ውጪ አህመድ ደግሞ የራሱን የሆነ ጣዕሞች የራሱን ቅመሞች እንዴት አርጎ ነው ከዚህ ከተዋበው ስሜት ጋር የሚቀይጠው የሚለውን ነገር አንተም የራስን መገለጫ የሆኑ ነገሮችን እንድታቀርብ እመኝ ነበርና እሱን አለማግኘት ይቀርብልኛል። ሁሉ ነገር እንደተሰራው መጥቶ ቁጭ ማለቱ ማለት ነው። ክሬቲቭ የበለጠ መሆን ላንተም
ለወደፊት ርምጃ የሚጠቅም ስለሚመስለኝ ይሄንን ሰነዝራለሁኝ። ከዛ ውጪ ወደ ላይ ስትሄድ ትንሽ ትንሽ አንዳንድ የሚወጡ ነገሮች ላይ ፓወርፉል ስለነበረ ትንሽ ሸረፍ የሚሉ ነገሮች ነበሩ። እነዚህ እንደንከን መነሳት ካለባቸው እነሱ ናቸው። እንከኖቹ ለነዚህ 200 ቀንሳለሁ 24800 ከዛ ውጪ ወደ ላይ ስትሄድ ትንሽ ትንሽ አንዳንድ የሚወጡ ነገሮች ላይ ፓወርፉል ስለነበረ ትንሽ ሸረፍ የሚሉ ነገሮች ነበሩ። እነዚህ እንደንከን መነሳት ካለባቸው እነሱ ናቸው። እንከኖቹ ለነዚህ 200 ቀንሳለሁ 24800 ተቋርጦባቸው ካንቺ መስል ይሄ በጣም የሚመሰገን ነገር ነው። በጣም የምትሰማ ሰው ነህ አንተ የምታዳምጥ ሰው ነህ የምትባለው ነገር እና ከዛም የመነጨ ውጤት ነው አሁን እያየሁኝ ያለሁት። ዛሬ ዳይናሚክስ ላይ በጣም ተሰርቷል። ታችኛው ፓርት ላይ ወደ ላይኛው ፓርት ላይ ስትወጣ ስትወርድ የነበረው ነገር እጅግ በጣም ግሩም ነበረ። ኤክስፕሬሽን አሁን የበፊቱ አህመድ ቢሆን በጣም እርግጠኛ ሆኜ የምነግርህ ነገር ይሄንን ዘፈን እየዘፈነ የሚስቅ አህመድ ነበር። ዛሬ የለም። ኢሞሽናል አታችመንት ምንድነውን ሐሳብ በደንብ ተገንዘበህ ወደዛ ነገር ውስጥ መታሃል የሚደነቅ ነገር ነው። አፍ ተገጥሞ የሚዘምበት ቦታ ላይ በጣም ግሩም ነበር። እሱ ጋር እኔ በጣም ገዝተኸኝ ነበር ሳዳመጥ ይሄ ነበረው። ስለ ዜማው ትንሽ ማውራት ካለብኝ ብዙ የሙዚቃ አጀብ የለውም አይደል? ዝም ብለው በስሱ ነው ሙዚቀኞቹ ወይ አሬንጅመንቱ የተሰራው። ከኋላ ትንሽ ደገፍ የሚያደርግ ነገር ነው እንጂ እንደሌላ እንደለመደው አሬንጅመንት ግሩቪ የሆነ ነገር አይደለም። ይሄ ማለት ሙሉ ኃላፊነቱ ለድምጻዊው ተሰጥቷል ማለት ነው። ይሄንን ነገር የማዜም የማስዋብ ጉዳይ ድምጻዊው ላይ የሚያርፍ ነው ማለት ነው። ያንን ነገር እጅግ በደንብ ተወጣህዋል። ይሄም የሚመሰገን ሐሳብ ነው። ከኔ ጋር መግባባት ያቃተን አንድ ጉዳይ አይ ነው ቫልዩ አድ አድርግ አሁን ብለን ስታነሳልህ የነበረው ነገር ነገሩ እንዳለ ቀርቧል እንዳለ ውብ ነው ምንም ጥያቄ የለውም። ግን አህመድ ሙዚቃን እንዴት ነው የሚረዳው? አህመድ በሙዚቃው ውስጥ ራሱን እንዴት ነው የሚገልጸው የሚለውን ነገር በትንሽ ነገሮች ማሳየት ይችል ነበር እና እቺ ብቻ ነች ቅራኔ። ሌላው ነገር እጅግ በጣም ግሩም ነው። 24800 ሻመድ እኔም 24650 ነጥብ ሰጥቻለሁ። ከልብና መሰግናለን አህመድ። በቀጣዮቹም ስራዎች መልካም እድል ይግጠመ።